يلم كسب كتلة شا أبرنكو لندن نتلر جت هاتشين بتشا أبرن نتاتشين لين على دين على فتو ميتو بياويا بقارات بابرن سلام زمو የአብሮነት ቤተሰቦች እንደምንከረማችሁ ልክ በሰዓታችን በዛሬው ዝግጅት ደግሞ ለየት ያለ ፕሮግራም ይዘን ወደ እናንተ ቀርበናል ካፍታ ቆይታ በኋላ ተመልሰን እንገናኛለን ዋሱ እንደምንከረምክ ሉሌ እንደምን አለ በለቱ ፕሮግራማችን በአብሮነት ፕሮግራማችን ማለት ነው ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ላይ ይዘነው የቀረብነው ጥንቅር በርከት ያሉ ጉዳዮችን ግንዛቤ የሚያስጨብጥ እዛም ቦታ ይያለው የሚያስብልና በርካታ ብሔር ብሔረሰቦች ወዳሉበት አካባቢ የሚወስደን ጥንቅር ነው ለምሆኑ ምንድነው የሚለው ነገር አብሮን ሲቆዩ የሚያውትና የሚመለከቱት ይሆናሉ የለቱን የአብሮነት ፕሮግራማችንን ጀምረናል አብሮን እንዲቆዩ በድጋሚ በአክብሮት እንጠይቃቸዋለን ምን ጉዳይ ነው ዛሬ ያለን የአብሮነት የሥራ ባልደረቦች በኮንሶ ተገኝተናል በደቡብ ክልል ውስጥ የሚገኝ ዞን ነው ኮንሶ እዛ አካባቢ ሄደን ለየት ያለ የአብሮነት ድባብ አይተናል ኮንሶ ያው በእርከን ስራቸውም ይታወቃሉ እርከን ስራ እንግዲህ ደቦ ነው ምንለው የእርከን ስራቸው ነው ያየነው እዛ አካባቢ ሁሉ ነገራቸው የሚደማመጡበት የሚጠራሩበት የራስ የሆነ ስርዓት አለና እስኪ እንደው ብዙ ከመውራታችን በፊት ተመልካቾች እንዲያውት ፊልሙን ተከታተልን መለስ ተመልካቾቻችን በዛሬው ዝግጅታችን አብሮነት የተሰኘው ፕሮግራማችን በደቡብ ክልል ኮንሶ ዞን ገጠራማው አካባቢ ወጣ ብሎ ተገይቷል እዚህ የምታዩት እንግዳ አቀባበል ነው እንግዳ አቀባበል ብቻ ሳይሆን እዚህ አካባቢ ሰው በጋራ እንዴት እንደሚሰራ በአብሮነት ለማሳየት ነው ዛሬ ይሄ እዚህ የተሰበሰበው አይደለም በጋራ ነው የሚሰራው በጋራ ነው የሚበላው በጋራ ነው የሚጠጣውና በትክክል የአብሮነታችን የሚገልጽ ስነ ስርዓት ነው ያለው እዚህ አካባቢ እኔ ኡርማለጨው ላይ ይባላለሁ በኮንሶ ዞን መንግስት ኮሙኒኬሽን ጉዳዮች መምሪያ የሚዲያ ሞኒተሪንግ እና ህዝብ አስተያየት ጥናትና ምርምር ዳይሬክተር ቡድን መሪ ነኝ እንግዲህ አሁን ያለነው በኮንሶ ዞን ወጣ ብለን ኩኛራ የሚባለው ቀበሌ አካባቢ ነው የምንገኘው ኩኛራ በኮልሜ ክላስተር ውስጥ ከሚገኙ ቀበሌያቶች አንዱ ነው ስለዚህ እዚህ አካባቢ እንደምናየው በዋናነት ዙሪያውን በሙሉ ስንቃኘው የአንገት ጨለ ገጥ የሚመስሉ የእርከን ስራሮች በዳገታማው ቦታዎች ላይ የመሬትን እርጥበት ለመጠበቅና እንዳይሸረሸር ህዝቡ ይሄንን ከፍተኛ አስቸጋሪ ቦታ ላይ እነዚህን እርከኖች እየሰራ ምግብን የሚጠቀምበት ነው ሰብል ከዚህ ነው የሚያገኘው ስለዚህ ይሄን ስራ ለመስራት ህዝቡ በጣም በህብረትና በአብሮነት በመስማማት መግባባት የመጀመሪያው ተመክሯቸውና ብልህነታቸው ነው ከዚህ ተፈጥሮ ጋር ለመታገል ብቻውን ሰው አይችልም ከዚህ የተነሳ አሁን የምናየው የዛሬው አንድ ቡድን ደቦ ስራ እየወጡ ነው መጀመሪያ ላይ ደቦ ስራ ሲኖር ቅድሚያ ለሳምንት ያህል ቢያንስ ከ3 እስከ 5 እስከ 7 ቀን ያህል ቀድሞ ተመካክሮ ይቀጣጠራሉ ስለዚህ ይህ ስራ ሲኖር ማንንም ሰው በይለቱ ሌላ ስራ እንዲኖረው ስለማይፈልግ ቀድሞ ራሱን ያዘጋጃል በይለቱ በጧት ቅስቀሳ ይደረጋል ለቅስቀሳ ጥሩምባ ይነፋል እንግዲህ ጥሩምባ የሚነፉት የደቦው
وينم يبودنو أبرو مسراو بودن توكايوش ناتشو نزا ترومباو سينافو ترومباو بتسمعكوتر ياندانو منم أينت جيزة سايفج ب ساعتو كتشي بلو ودبوتاو مرت أشوق اللي يبتشانو هذا اللي قاله يقولوا مرت اللي يبتشانو مسارات جن ديتنا بعارانو ياندون أرسوادر مرتنا هي يقولوا سو بهبرت هيدو مساراو بأورونت مرتوا ياندون دو قلة سبنو نعركين بيجي كتاجت أموشنا شو كلهم بزيس لما ترادر تكرار رامي نتيا الله شونا أبروي مينارو بيت أمي مكرار ربو يبادنا لو بهبرت يسارلو اسمام مالو سلازي زيس راون سيسارو የችግሩ ከፍ ያለበት ሰው ቅድመ ይሰጣዋል ራሳቸው ስምነት ቅድመ ይሰጣሉ ደረጃ ደረጃ ያስቀምጣሉ ከአንዱ በኋላ መቼ አንዱ የሚለው እነሱ ቀድመው ይረዳሉ ማለት ነው ስለዚህ በመሃል የግል ስራቸውን እየሰሩ ቢያንስ በሳምንት አንድ ወይንም ሁለት በጋራ ይወጣሉ በእያንዳንዱ በተበላሸው ግለሰብ ሄደው ይዛ ላይ ይሰራሉ ነገ ደግሞ ለሌላው ይሰራሉ ይሄ የተለመደ አሰራራቸው ነው እዚህ መንደር ላይ የሚሰራ ግን የህዝብ ስራ ሲኖር ይሄ ህዝቡ በሙሉ በጋራ ወጥቶ እንደዚህ ይሰራል አሁን እንደዚህ ሲሰሩ በጣም ብዙ ነው ሰው በጋራ የሚሰራው ወቅታዊ ግጭት ቢፈጠር እንዴት ነው የሚፈቱት አሁን በዚህ በደቡብ ስርዓት ውስጥ በደቡብ ስርዓት ውስጥ ወቅታዊ ችግሮች ሲከሰቱ ብዙ ማያስቸግርም እዚህ ችግር ከሰው ጋር እንደሚኖር ችግር ያለ መሆኑን አዛውንቶች ቀድመው ያውቃሉ ያስረዳሉ ልጆችም በዚሁ ህሊና ያርጋሉ ስለዚህ ሁለት የደቦ አባላት ቢጋጩ ዛሬ ቢጋጩ ስራ ከባቢ ቢጋጩ ነገ በጧቱ ሽማግለ ሰብሰብ አርጓቸው ያነጋግራቸዋል መቆጣት ያለበትን ይቆጣሉ እምቢ ማለትም አይፈቀድም ሽማግለን እምባለ ማለት ራሱን እየረገመ ነው ተብሎ ይታሰባል ስለዚህ ሰው ሽማግሎች ከነ ጥፋቱ ካሳው የበደሉ እንኳን ባይከፈልለትም በመቻቻል ችሎ የማሳለፍ ባህሉ የተለመደ ስለሆነ ሽማግሌዎችንም ባይባልም በፍጥነት ያስታርቃሉ አለበለዚያ ለሚቀጥለው ስራ እንቅፋት ይሆናልና መልካም እዚህ ጋር እንትን አለች ጥሩምባ የምትመስል ነገር ጥሩምባው የተለያየ መጠን አለው ይሄውን ይሄን ያክል ነው አጭርም አለ ከዚህ የባሰ ሰፊ ማለ ከቀንድ ከብት የሚሰራ ስለዚህ ይሄ ቀንድ ከብት ነው ይሄ ቀንድ ከብት አይደለም የአጋዘን ነው ነገር ግን የቀንድ ከቀንድ ማለ ከፍየል ማለ ስለዚህ መጠኑም ይለያያል መጠኑ በተለያየ ቁጥር ድምጹ ይለያያል አላማው ግን አንድ ነው ህዝብን ወደ አንድ ቦታ ለሆነ አላማ ለመሰብሰብ የሚነፋ ጥሩምባ ነው ይሄ ጥሩምባ ይነፋል ማለት የህዝብ የሆነ ስራ አለ ማለት ነው ወይም ውይይት ሊሆን ይችላል ወይም ዛሬ ለመስራት የሚወጡት የደቦ ስራ ሊሆን ይችላል ስለዚህ ዋና አላማው ህዝቡ የሆነ ነገር ካለ ተሰብስብ ብሎ ችግሩም ካለ ችግሩን ፈቶ በፍቅር በሰላም እንዲኖር ዋና ሰብሳቢዋ እቺ ነች ማለት ነው ስለዚህ እቺ በእኛ ከባቢ ዋጋዋ በጣም ከፍ ይላል ድምጿ ተሰማ ማለት ሁሉም ነቅቶ ምንድነው ያለው ብሎ የሚያዳምጥበት ዋና መጥሪያ ነው እስኪ አገልግሎቷን አንተ ሲያሳየን እስኪ ተነፍታ እንዴት አየው ዋስ በጣም ይገርም ነው እጅግ በጣም መሳጭ ሆነ የሥራ ባህል አብሮነትን ከፍ አድርጎ የሚያስመለክትና እዛ አካባቢ ላይ ያለውን አንድነታቸውን በጋራ የመኖር ጥበብ ምን ያክል ውጤቱ እንደሆነ አካባቢው ላይ እንደሚታወቀው በግርከን ሥራ በተፈጥሮ ሀብት ጥበቃ ላይ የሚታወቅ ነውና ያ ነገር ከምን መጣ ስትል ይሄ አሁን ያየነው ነገር ነውና አሁን የተመለከተነው ጉዳይ የሚያሳየው ወይንም የሚያዛ አካባቢ ላይ ያለውን ነገር የሚያሳየንና የሚያስመለክተን እውነታው መሬት ላይ ያለው ሀቅ ይሄ ነው እነሱ ትብብራቸው አንድነታቸው በምን አይነት መልኩ እንደሚገልጹት ሁሉም ህይወታቸው ባብሮነት ላይ የተመሰረተ መሆኑን አጉልቶ የሚያሳይ ነው በተለይ ኮንሶላ ያለው ነገር አንድነታቸውን ከማጠናከር ባሻገርም እንግዲህ እርከን በጣም ወሳኝ ነው በተለይ መሬትን አፈርን ከመጠበቅ አንጻር አፈርን ስትጠብቀው ደግሞ ምርታማ የሚሆን እድል አለ ምርታማ ስትሆን ደግሞ ሀገር ትበለጽጋለች ሀገር ታድጋለችና
ይሄ ጥበብ ነው በራሱ እንዳይሆው አቀማመጡ የርከኑ ውበት ራሱ እንደመናፈሻም ለተጠቀመው ምትችል የመልካ ምድር አቀማመጥ ነው ያየነው ዋሱ እንግዶች ወደ አካባቢያችን ሲመጡ ወደ ኮንሶ ሲመጡ ኮንሶ ፍቅር ነው እንግዳን የመቀበል ባህሉ ደግሞ ከሌሎቹ ላቅ ያለ ነው አሁን እንደምናየው እንግዶች እዚህ ሲደርሱ አዛውንቶች ወጣቶች ኸላ ይባላሉ ሽማግሌዎች አሉ ወጣቶች ደግሞ ኸላ ወይንም አካባቢውን የሚጠብቅና የሚያንቀሳቅስ ማለት ነው ይሰበሰባሉ እንግዶችን በጋራ ይቀበላሉ እናቶች ልጆች ሴቶች ተብሎ ልዩነት የለም እንግዳ አቀባበል አካባቢ ስለዚህ እነዚህ አሁን የምናየው የእንግዳ አቀባበል ይሄ ነው ከዛ እንግዳን ተቀብለው እንደዚህ ብቻ ይሸኙ ሲንቅ ካለ ሲንቅ ይሰጣሉ ለደበውም ቢሆን ሲንቅ አዘጋጅተው መጀመሪያ ይጠጡና ይበሉና ከዛ በኋላ ወጥተው እንደገና ወደ ስራ ቦታም ይዘው ይሄዳሉ ይዛ ሲያልቅ አላውታ ይባላል ሴት ይህቶቻቸው ማለት ነው የሚያልቀው የሚጎለው የሲንቅ መጠን ካለ ስራው ላይ ያሉ ተመልሰው ወስደው እንደገና ይዘው ይመጣሉ ስለዚህ እዚህ አካባቢ ያለው እንደሚታዩት የእንግዳ ሲመጣ ምን ያህል ጉጉት ምን ያህል ፍቅር ይዘው ቦታውን ባጭር ሰዓት እንደሞሉ በተግባር የሚያሳየን ነገር ነው ከዚህ ደግሞ ተጣጣለሁ ተመልካቾቻችን ይሄ እንግዳ የሚጋብዙበት ባህላዊ መጠጥ ነው በሌላ አካባቢ ደግሞ ጠላ እንደማለት ነው ማለት ነው አይደል አዎ ይሄ ጫቃ እንግዲህ ለስራ የሚጠመቀው እና የሚዘጋጀው የተለያየ ባህላዊ መጠጥ ነው እረሮዳ የሚባል አለ ለስላሳ ማለት ነው ታንዳ የሚባል አለ ከብቅል ውጪ የሚሰራ ሁሉም የባሰ ለስላሳ ጫቃ የሚባል አለ ይሄ ጫቃ ደግሞ በብቅል ከተለያየ ከማሽላ ሚሁን ከበቆሎ ከተለያየ እንትን የሚሰራ ነው ተሰርቶ ኃይለኛ ነው ጉልበት ይሰጣል በተለይ እንደ ደቦ ስራ እንደ ካብ ስራ ያሉት የጉልበት ስራዎች ሲሰሩ ይሄ ጫቃ ይጠጣል ሁሉም ነገር ቀላል ሆኖ ነው የሚታያቸው ስለዚህ አሁን ዛሬ ለእንግዶች ህብረሰባችን ያዘጋጀው ይሄ ጫቃ ምን ያህል እንደሚጣፍጥ ጣፋጭነቱም ለየት ይላል ምን ያህል እንደሚጣፍጥ እንደገና ምን ያህል ህዝቡን እንደሚረዳ እነሱም ቀምሰው ሄደው አካባቢያችን እንዳስተምሩ ጭምር ነው የጋበዙት አዬ አዬ ተመልካቾቻችን አሁን እዚህ ያለንበት ምንድነው ህብረተሰቡ በጋራ ተሰባስቦ በአንድነት በአብሮነት ወደ ስራ ቦታ ለመሄድ ቅድመ ዝግጅት ነው ማለት ነው አሁን ደግሞ በቀጥታ በጋራ ወደሚሰሩበት ቦታ እናመራለን ተከታተሉ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተፈጥሮ ሀብቷ የበለጸገች ለእርሻ ለኢንቨስትመንትና ለኑሮ ተስማሚ የአየር ንብረት ተችሯታል ለቱሪዝም እድገቱ ከፍተኛ ፋይዳ ያላቸው የቱሪስት መዳረሻ ስፍራዎች ባለቤት ነች በኢንቨስትመንት ዘርፍ ለሚሰማሩ ለሀገር ውስጥም ሆነ ለውጭ ባለ ሀብቶች የክልሉ መንግስት ኑ በጋራ እንስራ ያለ ነው በክልሉ ለመጀመሪያ ጊዜ በበጋ መስኖ ስንዴ በማልማት በግብርናው ዘርፍ የላቀ ውጤት እያስመዘገብ እንገኛለን። በበልግ ያጋጠመውን የምርት መቀነስ በመህር አዝመራ ለማካካስ በልዩ ትኩረት እየተሰራ ነው። በክልሉ ከ1.25 ሚሊዮን ሄክታር በላይ መሬት በማረስ በዘንድሮ የመህር አዝመራ ከ96.9 ሚሊዮን ኩንታል በላይ ምርት ለማምረት ጥረት ተደርጓል። ባለፉት አመታት በተካሄደ የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ ችግኞችን መትከል ተችሏል። በትምህርት፣ በጤና፣ በንጹህ መጠጥ ውሃና በሌሎች መስኮች የክልሉን ህዝብ ተጠቃሚ የሚያደርጉ ስራዎች በመተግበር ላይ ናቸው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት አም የሚያስገርመው የሚግባቡበት ቋንቋ ነው ቅድም እንዳየው በፊልሙ ላይ ጥሩምባለች በጣም ውድናት አይቺ ጥሩምባ ተከለ በጣም ውድናት እና በዚች ይሄ ጥሩምባ ሲነፋ ያውቃሉ በቃ ስራ አለ የህብረት የጋራ የሆነ ነገር አለ ተብሎ ሰው ይሰበሰባል አንድ ቦታ ላይ
ከዛ ልክ ከተሰበሰበ በኋላ ሰው እዛ ላይ እየጨፈሩ ነው፣ በሞራል ነው፣ በስሜት ነው ወደ ስራ ቦታቸው የሚሄዱት። በጣም ደስ የሚል የአብሮነት ድባብ ያየንበት አጋጣሚ ነበር። ያዝ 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 አምጣው ናጋይተ ካራጎዳ ሶጋ እዚ አብ ቱራማይ ቱራማይ ሞት ናጋይተ ናጋይተ ፖሊስ ተማይጊ እዚ ቱራማይ አርበል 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 ሆይ ሞት በነገራችን ላይ አንተም ያገስካቸው ነው ያገስክ ነው የነሱን በዛ በስነ ስርዓቱ ላይ ወይም በስራ ላይ ሆነው የሚያከናውቱን ሁሉ ነገር እየፈጸምክ ነበርና ያየንም ያለነው እጅግ በጣም ሆኖ መገኘትን ነው። ይሄ የሚያሳየው ዛ አካባቢ ላይ ጥሩ ነገር ነው እንደውም ያደረጋችሁት። የካሜራ ባለሙያዎቻችንም በሚገርም ሁኔታ ነው አካባቢውን ገጽታ እንደዚህ አይነት ቦታ ውብ መናፈሻ ነው የሚመስለው እንጂ የርሻ ቦታ አይመስልም። ያካባቢ ጅጌቷበ ለልዩ ልዩ ስነ ስርዓቶች የሚሆን በውድ ዋጋ ከፍለህ የምትገባበት ልዩ የሆነ የመናፈሻ ቦታ ነው የሚመስለው የርሻ ቦታቸውና ያ የሆነበት ምክንያት ምንድነው? በሰው ተሰርቷል፣ ሙሉ ዋጋ ከፍለውበታል እዛ አካባቢ ላይና ይሄ ውበቱ ያካባቢው ውበት የምታየው ውበት የመጣውም ከዛ አንጻር ነውና እንደው የሚያሳየን ነገር እዛ አካባቢ ላይ ያለው የነሱ የመተባበር ያንድነታቸው የአብሮነታቸው ከዛም ባሻገር ለሀገር ያበረከቱት ያለው ነገር እጅግ በጣም ትልቅ ነው። ይሄንን የምታዩ ትልቅ ተራራ በርከን ሰርተው እንደዚህ ውብ አድርገውታል እነዚህ ሰዎችና የእውነት በጣም የሚመሰገኑ ናቸው። እና እዛ አካባቢ ያለው ሲንቀሰቃ ሲሆን ደግሞ የተወሰነ አይታርግም እንመለስ መልካም ነው። እስኪ ነው ሴቷ ላግዝ አምጪው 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 አይ አስለበል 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 አስለበል
እዚህ ኮንሶ አካባቢ ገጠሩ ወጥ አብለን ሰዎች በጋራ የሚሰሩበት በጋራ የሚኖሩበት ባህል ምን እንደሚመስል ለማየት የሞከርነው ፕሮግራም ነው። በጣም ደስ ይላል። እዚህ እንደምታውቁት ያንድ ሰው መሬት ነው። ይሄ የምታውቁት ሁሉም ጎረቤት ከየአካባቢው ተጠራርቶ በጋራ የሚሰሩት ነው። እዚሁ ኮንሶ አካባቢ እንግዲህ ደቡብ ላይ እናየዋለን ወደኋላ ላይ እዛው ቦታ ላይ የሚሰራ መጠጥ አለ። ሻሜታ ወይም እንግዲህ ሌላ ቦታ ላይ ጠላ ነው ምንለው። እንደምታዩ እኔም ሰሰራ እዛ ቦታ ላይ በደንብ ነው ያገስኩት። ያንን ሻሜታ እየጠጣው ነበር። በጣም ጉልበት ይሆናል አቅም ይሆናል። ባንድ ዋንጫ እየተቀባበሉ ነው የሚጠጡት። ምን ያክል እንግዳ ስለሆንክ ነው ለአንተ ብቻ ነበር ሲሰጡህ ያየው አላቸውና መተማመኑ አስብ ምን ያክል የጎላ እንደሆነ። ምንም አይነት ጥርጣሬ የለም ለሚጠቀሙት ነገር ልክ ካንተ ተቀብሎ ይጣጣል። ያ ጉልበት ነው። እዛው ጋር ሴቶቹ ደግሞ ምን ያረጋሉ? ያንን ያዘጋጃሉ። ምንም አይነት ጥርጣሬ ማለት የበሽታ ይተላለፋል ሌላ ነገር የለም። ምንም ነገር የለም። ሁሉ ሰላም ነው። እዛው ጋር ሴቶቹ ይጥዱታል። ባንዱ ቃል ነው የሚጠቀሙት። አዎ እሳት ያያይዛሉ። እዛ ጋር ነው የሚዘጋጀው። እዛው እንዲህ አይነት ነገሮች ተመልካቾቻችን በጣም አብሮነታችንን በጣም ያጠናክሩታል። የጠራሙ አካባቢ በጣም የሚገርም ባህል ነውና ብቻን መስራት የሚባል ነገር የለም። ብቻን መኖር የሚባል ነገር የለም። ብቻን መብላት ብቻን መጠጣት የሚባል ነገር የለም። በጣም ደስ የሚል ባህል ነው። እንዴት ነህ? ሰላም ነህ? ስምህ ማን ነው? ስምህ ቢሾ። እ? ቢሾ። ቢሾማ? ቢሾ ሳንቲሜ። እዚህ አርሶ አደር ነህ? ይሄን አሁን እርከኑን እንደዚህ የምትሰሩት ለምንድን ነው? ለሄሊ ምናምን እንደዛ አድርጎ እንደምበቀል። ይሄ እርከኑ ባይሰራ አይበቅልም? ባይሰራ ጥሩ ምርት አይሰጥም። ምርት አይሰጥም። አፈሩን ውሃ ይዞት ይሄዳል። ስለዚህ ውሃ እንዳይሄድ እህሉ በምርቱን ምርታማነት እንዲሆን ይሄ ቡና ቆሎ ትግራ ምርቱ አናገኝም ነበር። እቺ ቡና ተሰራ በኋላ እነዚህ ከተከለ በቃ ይወራል። እንደዚህ አሁን በህብረት የምትሰሩት አሁን ይሄ ያንድ ሰው መሬት ነው አይደለ? አዎ ያንድ ሰው መሬት ነው የምትሰሩት። ተሰባስባችሁ ግን የዛን ሰውዬ የጎረቤታችሁን መሬት እያለማችሁለት ነው? እርከን እየሰራችሁለት ነው? አዎ በስራ ቀን ነው ወይ ስስራ እሱ ነው ሰራው። የባለቤቱ በህብረት ነው የምትሰሩት? ስራው ነው በጋራ። አሁን ይሄ ደቦ ነው። በጣም ነው የሚያምረው። በጣም ነው ደስ የሚለው ባህሉና እንደዚህ በደቦ ደግሞ ሌሎች ማህበራዊ ጉዳዮች ወይም ማህበራዊ ግንኙነታችሁ በጉርብትና በምናምን ምን ይመስላል? ከዚህ ጋር በተያያዘ ሁሉንም ነገር በጋራ ነው የምታደርጉት? አዎ በጋራ አንዳንድ ቀን ሁሉም ከራ አንዳንዶቹ ለብቻ ይሰራል። አንዳንዶቹ በጋራ የለመዳቸው እየሰሩ ነው በቃ። እሳቱ አሁን የሚነደው ባህላዊ ጫቃው ጫቃ የሚባለው ባህላዊ መጠጥ ስራ የሚሰራበት ሰው ሲጠማው የሚጠጣው ብቻውን አይጠጣም። ወፍራም ስለሆነ የሞቀ ውሃ ተጨምሮበት ነው የሚጠጣው። ስለዚህ ውሃ ለማሞቅ ነው አሁን እሳቱ እየነደደ ያለው። ውሃውን የሚያሞቁበት እንስራም እያመጡ ነው። አሁን እንስራውን እዚህ ላይ ጥደው ውሃ ጨምረው ውሃው ሲፈላ በቂሎች ጫቃውን ጨማምረው የፈላውን ውሃ ይጨምሩበትና ይጠጣል ማለት ነው። ተመልካቾቻችን፣ የመጀመሪያው የአብሮነት አጋራችን ደግሞ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ነው። የክልሉ መንግስት ይህንን ዝግጅት እንድናዘጋጅ ድጋፍ አድርጎልናል። በጣም እናመሰግናለን። ከልብ እናመሰግናለን። በደቡብ ክልል መጥታችሁ ኢንቨስት ብታደርጉ ውጤታማ ትሆናላችሁ የሚለው የክልሉ መልእክት ነው። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በተፈጥሮ ሀብቷ የበለጸገች ለእርሻ ለኢንቨስትመንትና ለኑሮ ተስማሚ የአየር ንብረት ተችሯታል። ለቱሪዝም እድገቱ ከፍተኛ ፋይዳ ያላቸው የቱሪስት መዳረሻ ስፍራዎች ባለቤት ነች። በኢንቨስትመንት ዘርፍ ለሚሰማሩ ለሀገር ውስጥም ሆነ ለውጭ ባለሀብቶች የክልሉ መንግስት ኑ በጋራ እንስራ እያለ ነው። በክልሉ ለመጀመሪያ ጊዜ በበጋ መስኖ ስንዴ በማልማት በግብርናው ዘርፍ የላቀ ውጤት እያስመዘገብ እንገኛል። በበልግ ያጋጠመውን የምርት መቀነስ በመኸር አዝመራ ለማካካስ በልዩ ትኩረት እየተሰራ ነው።
በክልሉ ከ1.25 ሚሊዮን ሄክታር በላይ መሬት በማረስ በዘንድሮ የመህር አዝመራ ከ96.9 ሚሊዮን ኩንታል በላይ ምርት ለማምረት ጥረት ተደርጓል። ባለፉት አመታት በተካሄደ የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ ችግኞችን መትከል ተችሏል። በትምህርት፣ በጤና፣ በንጹህ መጠጥ ውሃና በሌሎች መስኮች የክልሉን ህዝብ ተጠቃሚ የሚያደርጉ ስራዎች በመተግበር ላይ ናቸው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት። አብሮነት ማለት ምን ማለት ነው? አሁን ምን ይመስላል አብሮነት ማለት? አብሮነት ማለት አሁን ለምሳሌ አብሮነት ማለት አንድ ሆነን በሰላምነት በኑሮ ሰላም እንደሆነና አብሮ ማለት እኛ አንድ ላይ አንድ ሆነን ተስማምተን ሁሉም ነገር ተነጋግረን በሰላም እንኖር ማለት ነው። እኔ እናንተ ብንጣላ ሆነ ምን ይጎዳናል? እኛ እኔ እናንተ ምን ጣላ ከሆነ የኛ ማይበራ ባላቱ አሉት አላፎች አሉ። ወደ ቦታው እዚች ጋር ተጣላን አይደል? ለምሳሌ እኔ እናንተ ምን እናንተ ቢለን ተነጋግረናል ተጣላን። እነሱ ወዲያው ተቀምተን አላፎች አሉ። ምግረም ሰጡ ሽማግሌዎችም አሉ አባቱ ማለት ነው። ሌሎችም አሉ ወጣቶች ማይብ ሽማግሌ አላፎች አሉ። እነሱ ምን ይላሉ? አንተም ጥፋተኛ ነህ እኔ ጥፋት ካለ እኔ ላይ ጥፋት ያስቀምጣሉ። ከዛም በኋላ የሚቀጣ ቅጣቶች አሉ። የተወሰነ ቅጣት አለ። አምስትም ትቀጣለህ። ግን በማህበር ነው እንደሚጠቀመው። በጣም አሪፍ ነው፣ ደስ ይላል። ተመልካቾቻችን እዚህ አጠገብ የምትዋቸው ደግሞ ሴቶች ናቸው። እዚህ ቦታ ላይ ሴቱም ህፃናቱም አዛውንቱም ሁሉም በጋራ በመተባበር የሚሰሩት ስራ ነው። አሁን ሴቶቹን ደግሞ እንጠይቃቸዋለን። ሰላም ናችሁ? እንዴት ናችሁ? ታዘረች ነይሲ ማነው ስምሽ? ታዘረች እ ታዘረች አሁን ምንድነው የምትሰሩት? እርሻ ነው። እርሻ? አዎ። እናንተም እየቆፈራችሁ ነው? አዎ። ለርከኑ ነው እርሻው? እየሰራሽ ነው? እየሰራ ነው። አዎ። ይሄ እልል የምትሉት ምንድነው? እርሻ እኮ ነው። የበቆሎ ስራ ነው፣ የማሸላ የጥጥ። እሺ ነይ። ይሄ ምንድነው? እልል ጨዋታ ነው? አዎ። አሃ። ይሄ ጨዋታው ነው ወይ? ይሄ እልል የሚሉት ምንድነው? እልል ይውልት ማናገ እልል ተቆራቆሪ ንቆፍ ኸሶንን ስራ ሲንሰራ እንደዚህ የተደሰት ነው ማለት ሞራል ይሆናል፣ ያነቃቃል። አዎ። ሽነበር ሲስኒ? አዎ ያነቃቃናል። እስኪ በይልን። ይገቀቃ ሀንጋ ቆዳ ቆዳ። እስኪ በይልን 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 እንስማው። ማን እኮ ዘለኸው? እልል ወጊ እልል ወጊ እልል ተሳዶ ተመልካቾቻችን፣ ዞር ዞር ስል በጣም ካስገረመኝ አንዱ ደግሞ እሱን በርቀት ይህን የምታዩትን እንዝርት ሲያዞር ነው ያየሁትና እሱ ጋር ቁጭ ብዬ አንዳንድ ጨዋታዎችን ለመጫወት ተገድጃለሁ። ተመልካቾቻችን ከአንድ ማስታወቂያ በኋላ ተመልሰን እንገናኛለን። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተፈጥሮ ሀብቷ የበለጸገች ለእርሻ ለኢንቨስትመንትና ለኑሮ ተስማሚ የአየር ንብረት ተችሯታል። ለቱሪዝም እድገቱ ከፍተኛ ፋይዳ ያላቸው የቱሪስት መዳረሻ ስፍራዎች ባለቤት ነች። በኢንቨስትመንት ዘርፍ ለሚሰማሩ ለሀገር ውስጥም ሆነ ለውጭ ባለ ሀብቶች የክልሉ መንግስት ኑ በጋራ እንስራ እያለ ነው። በክልሉ ለመጀመሪያ ጊዜ በበጋ መስኖ ስንዴ በማልማት በግብርናው ዘርፍ የላቀ ውጤት እያስመዘገብ እንገኛለን። በበልግ ያጋጠመውን የምርት መቀነስ በመኸር አዝመራ ለማካካስ በልዩ ትኩረት እየተሰራ ነው። በክልሉ ከ1.25 ሚሊዮን ሄክታር በላይ መሬት በማረስ በዘንድሮ የመኸር አዝመራ ከ96.9 ሚሊዮን ኩንታል በላይ ምርት ለማምረት ጥረት ተደርጓል። ባለፉት አመታት በተካሄደ የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ ችግኞችን መትከል ተችሏል። በትምህርት፣ በጤና፣ በንጹህ መጠጥ ውሃና በሌሎች መስኮች የክልሉን ህዝብ ተጠቃሚ የሚያደርጉ ስራዎች በመተግበር ላይ ናቸው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት። اه
ዋሱ በዚህ በእርከን ስራው ያጋጠመኝ ደግሞ ያው አንዳንድ ጊዜ ገጠመኞች አሉ። አዎ ብዙ ገጠመኞች። እዛው ደቡብ ውስጥ እርከን ስራው ውስጥ አንድ ወንድ ሰው የቁጭ ብሎ ይፈትላል እንዝርት ያዞራልና በጣም ስላስገረመኝ ጠጋብዬ እሱን ለማውራት ሞክሬያለሁ። እሱን አይተነው እንመለስ። ስም ማን ነው? ማኻዩ ለለ እንግዳም ኩሲ እንግዳም ኩሲ ምን እየሰራ ነው? ይሄ ምንድነው? እኔ አረጋግጡ ኸጣየ ሰበና ኸጣደየ አማ ይገኒጋ ዳውኒጋ አንጎፋፍ ኮንፈ ዳውኒነገ ኦሃ ተቆራኒነገ ለማጉኒና እኔ አረጋግጡ ዲንገረ ኢን ፈትሊ የፈተልኩ ነው። ልብሳችን የምንሰራው የሌሊት ጋቢዎች የምንሰሩበት ፈትል ነው የምንፈትለው። ከዚህ በፊት ወደ ሌላ አካባቢም እየተጫነ ለገበያ የሚውል ነበር። ሌላ ቦታ ላይ ይሄ ስራ ብዙ ጊዜ ሴቶች ናቸው የሚሰሩት። እዚህ ግን አንተ ስትሰራ ያገኘነ እንዴት ለመድክ ይሄን ስራ? ሀጣ ኦኮ የዋነው ከካካራነው እንዱርበቀታ ኮዶሲ ኮን አንገገላ ኮለነጋ አማ ሄላ ሀኑ ጉሊገላየ አማ ሄላ ጉሊ ኮለታ ገላየ ቀራየ ጃኔ ሀጣ አካጋ ኦኮ የዳኑ ገላን ጎለነ ከአባኑ ገላ ጎለነ እዚኛ አካባቢ እናቶችም አባቶችም እድሜያቸው ገፋ ሲል ቁጭ ብለው ይፈትሉ ነበርና እኛ ለመድነው ከዛ ነው። አሁንም እኛም ልጆቻችንን ለማለማመድ እንደዚህ እንፈልጋለን። የሴቶች ስራ ብቻ እዚህ አይባልም። ይሄን ይመስላል ዋሱ። እና እዚህ አካባቢ ላይ ምንድነው አናግራለሁ። እዚህ አካባቢ ላይ የወንድ የሴት ምንለው ስራ የለም። ሁሉንም በጋራ ነው የምንሰራው። እህቶቻችንን እናቶቻችንን ሚስቶቻችንን በዚህ መንገድ ስራ እናግዛቸዋለን። እነሱም የኛን ስራ ይሰራሉ ሚል ምላሽ ነው ይሰጣል። በጣም ጥሩ ነው። ይሄን ተመሳሳይነት ባህል ያለው በአማራ ክልል አውራምባ የሚባል ማህበረሰብ ማለና ሴት ወንድ ወንድ ሴት የሚባል ስራ የለም። አሁን ኮንሶላይ የሚያየን ያለነው ተመሳሳይነት ያለው ልክ እንደዚህ አይነት ጠንካራ የሥራ ባህል ወንድ ይሄ የሥራን መድቦ ሥራን በጾታ መድቦ ያለ መስጠት ሁኔታ ይሄ ወንድ ነው ይሄ ሴት ነው ብሎ ከተፈጥሯዊ ህግጋቶች ከተፈጥሯዊ ሂደቶች ውጭ ያሉትን ምድር ላይ የሚሰሩ ማንኛቸውንም ስራዎች በዛ አይነት አግባብ መፈረጃቸውና እነሱ ራሳቸው በተግባር ይህንን ነገር እያከናወኑ መገኘታቸው እጅግ የሚያስደንቃቸው ሌላም ለየት ያለ የነሱ ውብ ባህል ነው። ይሄ ምን ያክል ጊዜ ሰርተሃል? ይሄን ምን ያክል ጊዜ ልምድ አለ? ሀገባራ ለጋያ ሀገባራ ሶ ሀጋናብ ሰታው ግትፓይ እሸነነ ጉንጋላ ነይ ማና ኸወካ እሸነነ ወህላ ይቆህደይ ጋ ደመቶፓ ጉሊ ታማርስ ቸይጋ ኢኒነ ዋሱ ኢኒነ ወሬ ዋቢላይ ግን ልጅነት ጀምሮ ነው እኔ የተለመድኩት። ስለዚህ ብዙ እድሜ ነው የተቆጠረው። በቁጥር መጥቀስ አልችልም። ቤትም የምጠቀመው ለአንዳንድ ነገሮች እየሸጥኩ እየገዛሁበት ነው እስካሁን ድረስ እየሰራሁበት ያለው። ልጆቼንም ልብስ የምገዛበት የምሰራበትም እንደዛው ነበረ። ምንድን ነው እሱ? ምንድን ነው ረጊቶ ሰበና ሀኖየ አማተከ ሲጎድድማ ዳታ ወይም ሃይዳ ጋር ከደንጋ እሸነንጋ ወጥቶ ሲዳውን ከአንጋ ከራዳንጋ ቲለይደሚና ሃይዳ ጋር ዳማ ያንጋ እሸነ ኢኔ ጋራ ናማከንጋ ናምዚካ ኢኔ ጋራ ያጋ ወጥቶ ሲግቱ ዳውን ይሄ ባህላዊ ምግብ መያዣ ይቃ ነው። ወደ ስራ ቦታ ሲከድ እዚህ ውስጥ ሲንቅ ተጨምሮ የሚበላ ሲንቅ ማለት ነው። ብዙ አይነት ነው። እዚህ ሃይዳ ማለት ከሲጋ ተጠብሶ የሚታሽጎ የሚቆይ አይነት ምግብ እዚህ ውስጥ ተቀምጦ ወደ እርሻም ሲነድ በዚህ ዝነዳለን። ዛሬ ግን የምጠቀመው ለፈትል ሁሉንም ስራ በአብሮነት በጋራ ሰርተን ነው የምንኖረው፣ ተሳስበን ተጋግዘን ነው የምንኖረው የሚል መልእክት ነው ያስተላለፈልን። ወንድማችንን በጣም እናመሰግናለን። ይህ ፕሮግራም ዘወትር ረቡዕ በፋና ቴሌቪዥን የሚተላለፍላችሁ አብሮነት የተሰኘው ፕሮግራማችን ነው። በሌሎችም አካባቢዎች ዞር ዞር እያልን እንደዚህ ኢትዮጵያዊ የሆኑ ኢትዮጵያውያንን የሚያስተሳስሩ ህዝቦችን በአንድ ጋር የሚያኖሩ ባህሎች ጎልተው እንዲወጡ እናደርጋለን። እንግዲህ ተመልካቾቻችን፣ የኮንሶ ህዝብ በጣም ጠንካራና ታታሪ ሰራተኛ መሆኑን ነው እያየን ያለ ነው። ግን እንደው በመጨረሻ አካባቢ ምንድን ነው ምን ችግር አለ? አሁን ይህን ስራ የበለጠ ሰርታችሁ ውጤታማ ለመሆን ምንድን ነው
የሚያስፈልጋችሁ ሚል ጥያቄ ጠይቀናቸው ነበር። በመረት ያነሱት በባህላዊ እንጨት ነው ምንቆፍረው እንጨቱን ይቀርቡትና ያስሉትና ልክ እንደዶ ማይሰሩትና አው በሱ ነው የሚሰሩት። እና ምንድነው መጨረሻ ላይ ያነሱት ጥያቄ በብረት የተሰራ ዘመናዊ መሳሪያ ዶማ ማጭድ ይሄ ድጅ ነው ይሄን የሚሰሩበት እንደው ብናገኝ ድጋፍ ቢደረግልን የሚል ጥሪም በዚህ አጋጣሚ አቀርባለሁ። አዎ በትክክል ነው ሉሌ የእነት ያየ ነው ያለነውም ነገር አንተ በተለይ ዘቦታው ላይም ስለነበር ተቀብላችሁ ስታግዛችሁም ስለነበር ስሜቱንም ታቀዋልህና እንደምናያቸውም ከሆነ እንግዲህ የኮንሶ አካባቢ ይሄ ይሁል ግዜ ባህላቸው ስራ ስለሆነ የጀ ግብርና መሳሪያ አነሳነስ ያሉ የግብርና መሳሪያዎችን ለነሱ ይሆናሉ ብሎ የሚያስቡ እንግዲህ በርካታ ይሄንን ፕሮግራም እየተከታተሉ የሚገኙ ቀናይ ኢትዮጵያውያን አሉ፣ ቀን ኢትዮጵያውያን አሉ፣ መልካም ኢትዮጵያውያን አሉ። ሌሎችም ዓለም አቀፍ ድርጅቶች እንግዲህ በዚህ ስራ ላይ በተለይ የግብርናውን ዘርፍ በማገዝ በማበረታታት ላይ እና በተፈጥሮ ሀብት ስራ ላይ የሚሳተፉ ድርጅቶች ሊያግዟቸው ይገባል። ለነሱ ይሄ ድጋፍ ሊደረግላቸው ይገባል። የእውነት እስኪ አስበው በእንጨት ሁልጊዜ ይሄንን የሚሰሩትና የሚያጠፉት ጉልበት ሌሎች በርካታ ከዚህ የበለጠ ነገር መስራት እየቻሉ ነገር ግን ውስን በሆነች መሬት ላይ ብቻ ተመስርተው ነው የሚቆዩትና ይሄንን ነገር በማሻሻል እጅግ የዘመነ የግብርና ሂደትን መከታተል ወይም መተግበር እንዲችሉ ሊታገዙ ይገባል እንዳልከው ሉሌ። አዎ በነገራችን ላይ እንዲህ አይነት ስራ የሚሰሩ በርካታ ድርጅቶች አሉ፣ የውጭም የሀገር ውስጥምና። ይሄን ፕሮግራም አይተው ደግሞ ወደዛ እንሄዳለን ካሉ የአብሮነት ፕሮግራም አብሯቸው ሄዶ እዛው ሲያስረክቡ ፕሮግራሙን ሙሉን ለመስራተኑ የምንመጣ መሆኑን በዚህ አጋጣሚ ለመጠቆም እንወዳለን። ተመልካቾቻችን በኮንሶ አካባቢ ያደረግነው ቆይታ ይሄን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ሁላችንም በእያለንበት ሰላም እንሁን። የመጨረሻውን ፕሮግራም ተከታተሉ። እኛ በዚሁ እንሰናበታለን። ጥሩ በዚህ ነው የምንሰራው። አሁን እቺ ደሞ እንዴ ስላለው ዶማ ያስፈልገናል፣ ድጀኖም ያስፈልገናል። ብዙ ነገሮች አሉና ይሄን ነገሮች ለኛ እንድትያቀርቡ ብለን ነው። ሞዶሻም ያስፈልገናል። ድልቅ ድንጋው ደግሞ ሞዶሻን እንዲፈጠን ለጋብ እንዲሰራ ማለት ነው። አቀማችን መላይ አጋፋም ያስፈልገናል፣ ሳፒያም ያስፈልገናል። ይሄ ሶስት ጥርስ ያለችው የሚባለው የሆነ ጎሮ ሶስት ጥርስ ያለችውን እሱን በጣም አስፈላጊ ስለሆነ እነሱን ሞዶሻውንና ዶማዎቹንና ዲጆኖን በጣም አስፈልጋ ዲጆኖ ኃይለኛው ጉልበት ያለው ድንጋ በአቅሙ በላይ ያለው በዲጆኖ እናነሳለን። ይሄ ነው ነገሮችን ምን ጥያቄያቸው ይወላቸው ነው የሚሆነው። ይሄንን እንግዲህ የሚሰሩ ድርጅቶች ይኖራሉ፣ ለነሱ መልእክቱን እናስተላልፋለን። ወደፊት ደግሞ በሚመለከተው አካል ከእናንተ ጋር በድጋሚ እንገናኛለን። ለዛሬው ላደረጋችሁልን አቀባበል ሁሉ ከልብ እናመሰግናለን። ተመልካቾቻችን እንግዲህ እንዳያችሁት በኮንሶ ዞን አካባቢ ወደ ገጠራማው አካባቢ ወጣ ብለን ያደረግነው ቆይታ ይሄን ይመስል ነበር። እንዳያችሁት እዚህ አካባቢ የርከን ስራ ስርዓት አለ። የርሻ ሁሉንም ነገር በመተባበር በመተጋገዝ ነው የሚሰሩት። ይሄ ደግሞ ለአብሮነታችን መጠናከር ትልቅ ሚና ይጫወታል። የኢትዮጵያ ትልቁ እሴት ነው ይሄ፣ አብሮ መኖር፣ አብሮ መስራት፣ አብሮ መብላት ማለት ነው። የዛሬው የአብሮነት ፕሮግራማችን እንዲህ ባማረ ሁኔታ ወደ እናንተ ደርሷል። ሳምንት ደግሞ በሌላ ፕሮግራም እስከምን ገናኝ ድረስ በእያለንበት ሰላም እንሁን። Ah!